እሱ ጸሎት ብዙ ጊዜ ከምን ጋር የሚያያዘው ከማዘዝ ጋር የተያያዘው አጋንንትን ለማስወጣት ለምሳሌ ጸሎት ያስፈልጋል በልጅነት ስልጣን ማዘዝ ብቻ እንደነዚህ አይነት ጸሎቶች አሉ ከእንደገና ደግሞ እነዚህን በማያያዝ ከቤተ ክርስቲያን ማንሳት በመድር የምታስሩት በሰማይ የታሰረ ይሆናል በመድር የምትፈቱት በሰማይ የተፈታ ይሆናል ስለዚህ የስልጣን ጸሎት በመነጻልበት ጊዜ ብቻ ሰማይና ምድር ይገናኛሉ በሌላ አነጋገር እዚሁ ምድር ላይ ቁጭ ብለን ሰማይን በስልጣን ጸሎት ገበርን ማድረግ እንችላለን ይሄን ሐሳብ አብረን እንዳየን ተዚህ ላይ ስለዚህ የጸሎቶች ሁሉ ባለቤት ጸሎትን የሚሰማና ጸሎትን የሚመልስ እግዚአብሔር ነው ምንም ጥያቄ የለውም እንደ እግዚአብሔርነቱ ግን እግዚአብሔር ለልጆቹ ደግሞ የሰጠው ስልጣን አለ ልዩ ስልጣን አለ ስለዚህ በተሰጠን በልጅነት ስልጣን ደግሞ መጣቀም ደግሞ የኛ ፋንታ ነው የኛ ሐላፊነት ነው እና የእግዚአብሔር ቃል ይሄንን ያ እባቡን እና ጊንቶ ትረክቶ ዘንድ መጣቀዋቸው ነው ስልጣንን ሰጠዋቸው ባለ ስልጣኖች ነን ክብር ለእግዚአብሔር ይሁን እነዚህ ነገሮች አይተናል ሌላው ባለፈው ሳምንት ያየነበት ሐሳብ በቤተክርስቲያን ውስጥ የሚደረግ የጸሎት አገልግሎት ይሄ በቤተክርስቲያን ውስጥ የሚደረግ የጸሎት አገልግሎት ደግሞ በግል ከመጸለይ ጸሎት የማይገናኝ የሚለያይ ነገር እንደሆነ ከእግዚአብሔር ቃል ባለፈው ጊዜ አይተናል ማቴዎስ 15ንም ከ19 እስከ 20 ያለውን ክፍል ብዙ ጊዜ እየደጋገምኩት ነው እሱን አይተናል ወደ ብሉይ ኪዳን ሄደን ዘጸአት 17 አካባቢ ላይ እንደዚሁ ሄደናል የሐዋርያት ሥራ 12 አካባቢም ላይ ሄደን ለጴጥሮስ በቤተክርስቲያን አጥብቆ ጸሎት ይደረግ ነበር በሚለው የእግዚአብሔር ቃል መሰረት የመጣው ለውጥ ትንሽ አይደለም ስለዚህ በግል የሚደረግ ጸሎትና በቤተክርስቲያን የሚደረግ ጸሎት ሁሉ ጊዜ ልዩነት አለውና ብዙ ጊዜ ግን የተተካካበትን ሁኔታ እንመለከታለን በቤተክርስቲያን የሚደረግን ጸሎት ወይ ቤተክርስቲያን የምታዘጋጀውን ጸሎት ክርስቲያኖች አይገኙ በተለይ በዚህ ዘመን እሱ ጸሎት ግን በግል የምንጸልየውን ጸሎት የሚተካ አይደለም መዝሙር እሱ ጸሎት ሊተካው አይችልም ቁጭ ብለን የምንሰማው አምልኮ ወይ የምናደርገው አምልኮ ወይም ደግሞ የምንሰማው እግዚአብሔር ቃል ያንን ጸሎት ሊተካው አይችልም ራሱ የቻለ ሚኒስትሪ ነው ስለዚህ ይሄንን በቤተ ክርስቲያን ስለሚደረግ ጸሎት ባለፈው ጊዜ ይሄንን አይተናል ማለት ነው ሌላው በቤተ ክርስቲያን ውስጥ ለሚደረግ ጸሎት ባለፈው ሳምንት ያነሳ ነው በዚሁ በቤተ ክርስቲያን ደረጃ ለሚደረግ ጸሎት እግዚአብሔር የጸሎት እንዲሰማው መስፈርቶቹ ምንድናቸው የሚለው ከዚሁ ከእግዚአብሔር ቃል ውስጥ አብረን አይተናል እና ካየነው ነገር አንዱና ዋንኛው ምንድነው አንድ ልብ የሚለው ነገር እዚህ ስፍራ ላይ አይተናል በተለይ የሐዋርያት ሥራ 5 ላይ የሐዋርያት ሥራ 14 የሐዋርያት ሥራ 2 የሐዋርያት ሥራ 4 በጣም ብዙ ጥቅሶች ነው ለዋላይ ደርሰን መለከት ሮሜ 15 አንደኛ ቆሮንቶስ 1 ላይ ሁለተኛ ቆሮንቶስ 13 እነዚህ ሁሉ ነገሮች አብረን ስለመለከት ባለፈው ሳምንት አንድ ልብ የሚለው ነገር በቤተክርስቲያን ውስጥ ላለ ጸሎት በጣም ወሳኝ እንደሆነ ይሄንን ሐሳብ አይተናል ስለዚህ አንድ ልብ የሚባለው ነገር በሌለበት ቦታ ላይ እግዚአብሔር ጸሎትን አይሰማም ሐሳባችሁን ይገረው ወይስ ሰሳው ያው እሺ ክብር ለእግዚአብሔር ይሁን ስለዚህ ምንድነው ያልኩት በእንደዚህ በቤተ ክርስቲያን ደረጃ እግዚአብሔር ኢየሱስ ክርስቶስ ሴት ላደረገው ለእንደዚህ አይነቱ ጸሎት አንዱ አስፈላጊው ነገር መስፈርቱ አንድ ልብ ነው የሚለው ነገር አይተናል በሐዋርያት ህይወት ውስጥ ሁሉንም በመጽሐፍ ቅዱስ ላይ ያለውን በህብረት አብሮ ሲጸልዩ የነበረበትን ጸሎትና ጸሎቱ ያመጣውን ውጤት ስትመለከቱ ወደኋላ አንዱ ትልቁ መስፈርት አንድ ልብ ነው ሐዋርያቶች ለመጸለይ አንድ ልብ ነበራቸው ሁሉ ጊዜ በቃ the same page ናቸው አንድ ላይ አንድነት አላቸው ምክንያቱም ለምንድን ነው ተጠርተው የወጡ ሰዎች ናቸው ቤተክርስቲያን ስንል ባለፈው ሳምንት ለእናንተ አንስቻለሁ ለአንድ ጉዳይ ለሆነ ዓላማ ተጠርተው የወጡ የተለዩ የሚለው ትክክለኛ ትርጉሙ ቤተክርስቲያን ግርግዳ አይደለም ቤተክርስቲያን ህንፃ አይደለም ቤተክርስቲያን አገልጋዩ አይደለም ቤተክርስቲያን ለአንድ ዓላማ ተለይተው የወጡ ቅዱሳኖች ናቸው ክብር ለእግዚአብሔር ይሁን እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁም ምን ይላል እግዚአብሔር ቃል ስለዚህ እግዚአብሔር የሚኖረው ቤተ መቅደሱ እኛ ነን በእኛ ውስጥ ነው እግዚአብሔር የሚያድረው ክብር ለእግዚአብሔር ይሁን ስለዚህ ከዚህ አንፃር እንግዲህ
እንደዚህ አይነቱ የቤተክርስቲያንን ጸሎት በቤተክርስቲያን የሚደረግን ጸሎት እግዚአብሔር እንዲሰማው አንድ ልብ ወሳኝ ነው። ልብ ባ አንድ ልብ ወሳኝ ነው። አንድ ልብ በሌለበት ቦታ በአንድ አላማ በአንድ ሐሳብ ለአንድ ጉዳይ አብረን መጸለይ ካልቻል ሶሻል ወርክ ነው የሚሆነው። የህብረት ስራ ይሆናል። አላማውን ይስታ ግንኙነታችንና ህብረታችን በሌላ ነገር ላይ የተመሰረተ ይሆናል። ያ ሲሆን የጸሎቱ ስርዓት ይፈጸም ይችላል። በቤተክርስቲያን ውስጥ ግን ወደ እግዚአብሔር አይደርስ ወደ እግዚአብሔር አይሄድ። የፈሪሳውያን አንዱ ችግር ይሄ በቃላት ብዛት ነበር የሚሰሙት። ካንድ ልብ የሚመነጭ ወደ እግዚአብሔር የሚደረግ እውነተኛ ጸሎት አይደለም። ስለዚህ እንደ ቤተሰብ በቤተሰብም ደረጃ እንኳን ይሄን ልታስቡበት ይገባል። አንድ ልብ ሳይኖር ጸሎት እግዚአብሔር አይሰማም። ለምድር ሁለት ሆኖ በአንድ ሀሳብ ቢሰማው እግዚአብሔር በአንድ ሀሳብ ሁለት ሆኖ በተስማሙበት ጸሎት ላይ እግዚአብሔር ያንን አብሮ ይደረጋል፣ ይሰማል፣ ይመልሳል። ስለዚህ ሲከብዳችሁ ብቻችሁን አልመለስ ሲላችሁ ከአቅማችሁ እንኳ በላይ ሲሆን ደውሉ ለጓደኞቻችሁ፣ አብራችሁ በስልክ ጸልዩ። ይሄ መጽሐፍ ቅዱሳዊ ስለሆነ ክብር ለእግዚአብሔር ነው። ዛሬ አብረን የምንመለከተው አንድን ጸሎት ደጋግሞ የመጸለይ መርህ በአንድ ጉዳይ ላይ በአንድ ሐሳብ ላይ ያንን ጸሎት ደጋግሞ መጸለይ ምን ማለት ነው? ማቴዎስ 26:44 እሱ ክፍል ማመልከት ትችላላችሁ። ካላወጣችሁትም በጣም አጭርቅፍል ነው፣ እኔ አነበዋለሁ። ሶስተኛም ያንኑ ቃል ደግሞ ጸልየ ይላል ስለ ኢየሱስ ክርስቶስ ማቴዎስ 26:44 ላይ። ለሶስተኛም ጊዜ ያንኑ ቃል ደግሞ ጸልየ ያንኑ ጸሎት ኢየሱስ ክርስቶስ ወደ አባቱ ይጸልይ ነበር። ስለ ኢየሱስ ክርስቶስ ጸሎት ትንሽ ነገር ወደ በኋላ ላይ አንድን ጸሎት ደጋግሞ መጸለይ ብዙ ጊዜ የሚመስለን ባይመለስም እንኳን ጸሎትን ደጋግሞ መጸለይ እምነት ማጣት ይመስለናል። አንዳንድ ጊዜ በሕይወታችን ውስጥ ወይም ለሰዎች ደጋግሞ መንገር ያንን የጸሎት ርዕስ በዛ ርዕስ ላይ አንዴ ከተጸለየበት በኋላ አለመጸለይ እምነት እንደሆነንም አንዳንድ ጊዜ ልናስብ እንችላለን። በግድ የለመነውን እንደተቀበልን ብናምን ይሆናል መጽሐፍ ቅዱስ ይናገራል። ያ ማለት ግን አንድ ጊዜ ለምኖ እና አምኖ ያቆመ ሰው ይሆንለታል ማለት ግን አይደለም። መርህ አለ። ኢየሱስ ክርስቶስ ሶስት ጊዜ የእጅ ጽዋ ብትወድ ከኔ ምን ትበልኛለህ? ቁጥር 42 ላይ ማቴዎስ 26 ራሱን ቃሉ ደግሞ ይላል መጽሐፍ ቅዱስ። ለሁለተኛው ጊዜ ለሶስተኛው ጊዜ ማቴዎስ 26:44 መጣበታል። ሁለተኛው ሰው ደግሞ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ ስለዚህ ነገር ደግሞ ከኔ እንዲለይ ሶስት ጊዜ ጌታን ለመንኩ ይላል። ሶስት ጊዜ ጌታን ምናም ተማጸነ። ምክንያቱም ኢየሱስ ክርስቶስንም ስንመለከት ሁለቱንም ጊዜ ጸልዮ መልስ አላገኘም። ጳውሎስንም ስንመለከት ሁለት ጊዜ በዚሁ ጉዳይ ላይ ደጋግሞ ጸልዮ መልስ አላገኘም። ጳውሎስና ኢየሱስ በተመሳሳይ ሁኔታ በአንድ በአንድ ርዕስ ላይ በራሳቸው ጉዳይ ላይ ሶስት ጊዜ ወደ እግዚአብሔር አብ ጸልየዋል። ይሄ ማለት ታዲያ በአንድ የጸሎት ርዕስ ላይ ሶስት መጸለይ የሚል ትምህርት አይደለም እየተናገርኩ ያለሁት፣ እንደዛ የሚል ነገር አይደለም የምናገረው። ግን ያ የጸሎት እስኪመለስ ድረስ በእግዚአብሔር ፊት ያንኑ ጉዳይ ማሳወቅ ያንኑ ጉዳይ እየደጋገሙ ማወጅ። ለመሆኑ በኢየሱስ ክርስቶስ ሕይወት ውስጥ ምን ሆነ? ማቴዎስ 26:44 ሶስተኛም ያንኑ ቃል ደግሞ ጸልየ ይላል። ከዛ በኋላ ስንመለከት ፈቃድ ከሆነ ቁጥር 42 ላይ ፈቃድ ከሆነ ይህች ጽዋ እንኳን ከኔ ትለፋል ይላል። ዕብራውያን 5:7 የዚህን ጸሎት መልስ እናገኘዋለን። እንደዚህ ይላል እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን
አቀረበ። እግዚአብሔርንም ስለመፍራቱ እንተባለ ተሰማለት። እግዚአብሔርን ስለመፍራቱ ተሰማለት። እርሱም ከስጋው በስጋው ወራት ከሞት ሊያድነው ወደሚችል በብርቱ ጩኸትና በእንባ ከእንባ ጋር ጸሎትና ምልጃ አቀረበ። ከብዙ ጩኸትና ከእንባ ጋር ኢየሱስ ክርስቶስ ይህች ጽዋ ብትወድ ከኔ ምን ትበላለህ? ትላለህ። እዚህ ቦታ ላይ ደግሞ እግዚአብሔርን ስለመፍራቱ ጸሎቱ ምን አለ? ተሰማለት ይላል። እንዴት ነው የተሰማለት? የተሰማለት እግዚአብሔር ፈቃዱን በመፈጸም ፈቃዱ ከሆነ ይህች ጽዋ ከኔ ትለፍ፣ ነገር ግን ያንተ ፈቃድ እንጂ የኔ ፈቃድ አይደለም። ስለዚህ የእግዚአብሔር ፈቃድ ደግሞ ኢየሱስ ክርስቶስ በሞት ውስጥ ማለፉ ስለነበረ ያ ፈቃድ ይሁን ብሎ የጸለየው ጸሎት ተሰማለት ይላል። ክብር ለእግዚአብሔር ነው። ያውም ይሄ ጸሎት ከብዙ ከብርቱ ጩኸትና ከእንባ ጋር ይላል መጽሐፍ ቅዱስ ይናገራል። በጌቴሰማኒ የደም ላብ እስከሚያለበው ድረስ ኢየሱስ ጸልዋል። ስለዚህ በስጋ ወራት ስጋ ስለለበሰ ኢየሱስ ክርስቶስ ሰው መሆኑን ፍጹም ሰው ሆኖ ስጋ ለብሶ እንደመጣ የሚያመለክት ክፍል እንጂ ፈሪ ስለነበረ አይደለም። እሱ ሰው ነው፣ ፍጹምም አምላክ ነው፣ ፍጹምም ሰው ነው። እንደ ሰው ሆኖ ራሱን ለኛ የገለጠበት አንዱ መንገድ ያ ነው። ትክክል። በስጋው ወራት ከሞት ሊያድነው ወደሚችል ይላል፣ ወደዛ አምላክ ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃውን አቀረበ። እግዚአብሔርንም ስለመፍራት ተሰማ። ክብር ለእግዚአብሔር ይሁን። ይሄ ጸሎት ተመልሷል። ሶስት ጊዜ ተጸለየው ጸሎት በእግዚአብሔር ዘንድ ተመልሷል። ክብር ለእግዚአብሔር ይሁን። እኛ እንደዛ አይነት ጸሎቶችን መጸለይ እናቆማለን፣ ይደክመናል። ማርቆስ ሉቃስ 18:1 መመልከት ይችላሉ። ሳይታክቱም እንዲጸልዩ ኢየሱስ ክርስቶስ በዚህ ምሳሌ አስተማራቸው። ሐዋርያትን ቀጥታ እንዲጸልዩ አንድ አመጻኛና ክፉ ዳኛ ነበር ያለ ይነግራቸዋል። ስለምዝነዘው አብዛት ምን ታባለለት ይላል ተሰማለት። ሌትና ቀን ወደ እርሱ ለሚጮሁት እግዚአብሔር እንደምን አብልጦ አይፈርድ? ሌትና ቀን ያለማቋረጥ ለሚጸልዩት እግዚአብሔር እንዴት አይፈርድላቸው? ሁለተኛው ሰው ሐዋርያው ጳውሎስ ለተካ ቆሮንቶስ 12 ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ጌታን ለመንኩላ። ምን እንደሆነ በእውነት አይታወቅም። ቆሮንቶስ ላይ ተራሶ ችግር የሚገመቱ ብዙ ነገሮች አሉ። መጽሐፍ ቅዱስ ላይ ራሱ የሚሰጣቸው ሂንቶች አሉ። ያን ችግር ነበረበት የሚለዋሉ ከጤንነት ጋር የተያያዘ ሌሎች የሚጠቀሱ ብዙ ጥቅሶች አሉ። ለማንኛውም እንደውም ሲናገር የሰይጣን መልእክተኛ ነው የሚለው። ይሄ ነገር ከኔ እንዲለይ ሶስት ጊዜ ጌታን ሶስት ጊዜ ጌታን ጠይቋል። የሚገርማችሁ ነገር እንደነዚህ አይነት ጸሎቶች ብርቱ ተጋድሎ ብዙ ክፉ ጩኸትን ብርቱ እንባን የሚጠይቁ እንደነዚህ አይነት ጸሎቶች በእግዚአብሔር በአምላካችን ፊት የሚደጋገሙ እንደነዚህ አይነት ጸሎቶች ብዙ ጊዜ መጽሐፍ ቅዱሳቸው ስለተመረመሩ እኛ በምንፈልገው መንገድ አይደለም መልሳቸው የሚመጡ፣ እግዚአብሔር በሚፈልገው መንገድ። ክብር ለእግዚአብሔር። ኢየሱስ ክርስቶስም ጸሎት የተመለሰው በዛ መንገድ በእግዚአብሔር ፈቃድ። የጳውሎስንም ህይወት ስንመለከት ሶስት ጊዜ ከኔ እንዲለይ ጸለይ ይላል። እግዚአብሔር የመለሰው መልስ ጳውሎስን ፈውሶት አይደለም፣ ከነበረበት ነገር በፈውስ አይደለም። በጳውሎስ ህይወት ውስጥ እግዚአብሔር የተገለጠው እግዚአብሔር ምንድን ያለው ጸጋዬ ምን ይላል ኃይሌ በድካመ ከጤንነትና ከጸጋቱ የሚበልጥ ይመስላቸዋል። ዳኔቱ ይበልጥ ትክክል ነው። ክብር ለእግዚአብሔር ነው። ምክንያቱም ጤንነት ያላቸው ሰዎች ብዙ ጊዜ አቅም የላቸው ለምንም ነገር። ጤንነት ጸጋ ሊሆን አይችልም በራሱ። ተመልከቱ፣ በጣም በክርስቶስ ያሉ ድሃዎችን ተመልከቷቸው። በክርስቶስ ሆነው በብዙ በሽታ የሚሰቃዩ ሰዎችን ተመልከቷቸው። ስትጠቋቸው በሚገርም ሁኔታ ህይወታቸው ኮንኗቸው ትሄዳላቸው። ምክንያቱም አንድና አንድ የእግዚአብሔር ጸጋ። ክብር ለእግዚአብሔር ነው። የእግዚአብሔር ጸጋ ከምንም ነገር በላይ ነው። ጳውሎስ በሚፈልገው መንገድ ሳይሆን እግዚአብሔር በሚፈልገው መንገድ
በጳውሎስ ሕይወት ውስጥ ተገለጠ። ከዚህ በፊት ይህን ምሳሌ እዚህ ቦታ ላይ ተናገርኩት ይመስለኛል። ዋችማን የተባለ እግዚአብሔር ሰው ይህንን ክፍል ሲያብራራ ተመሳሳይ የሳንባ በሽታ ችግር ይዞ ነበር ይላል። በአንድ ዘመን ቻይናዊ ክርስቲያን ሰው በሕይወት የለም እና ሶስት ጊዜ ነው ጌታን የጠየቅኩት አለ። እሱ እንደዚሁ እግዚአብሔር እንዲፈውሰኝ በኋላ እግዚአብሔር ለእኔ ጸጋውን መስጠት ስለፈለገ በሆነ መንገድ አስረዳኛል እና እንደ ሀይቅ ነገር ነው ጠበብ ያለ መንገድ አለዋል። በዛ ላይ ጀልባ ትሄዳለች አለ። እግዚአብሔር ፈራይ ነው የሚናገር የገለለ ሰው ነው። ልክ ማለፍ በሚያቀተኝ ቦታ ላይ ድንጋይ ነበረው አለ። ታንኳን እንዳታልፍ ያደረጋት ድንጋይ አለ። በከፍታ ይቆማል ቋጥኝ ድንጋይ እና እግዚአብሔር እንደዚህ ያለኛል ዋችማን ይህንን ድንጋይ ከፊት ዞር ላርገው እና ጀልባዋን ላሳልፋል ወይስ የውሃውን መጠን ልጨምርና ድንጋዩ እንዳለ ጀልባውን በላይ ላሳልፋል? የሱን ትመርጣላቸው? በቋጥኝ ላይ ሆኖ መንሳፈው ሜዳ ይሻል አለ። የእግዚአብሔር ጸጋ እንደዛ በጳውሎስ ሕይወት ውስጥ ችግሩን አላስወገደው፣ ጳውሎስን ከችግሩ በላይ ነበር። ክብር ለእግዚአብሔር ይሁን። ደጋግሞ መጸለይ ጥቅም አለው። ስለዚህ በአንድ የጸሎት ጉዳይ ላይ ደጋግሞ መጸለይ መጽሐፍ ቅዱሳዊ ነው። ብዙዎቻችን ስለ ቤተሰቦቻችን ጸልየን እንዳቆም እርግጠኛ ነኝ ስላዳምጥ። እንግዲህ ጌታ በራሱ ጊዜ ምን አይነት ጌታ በራሱ ጊዜ አድርገው ብለናል አይደል? እኔም ራሴ አባቴ አንዳ እንደዛ ነው የምንለው ብዙዎቻችን። ነገር ግን እስኪመለስ ድረስ ግን መጸለይ በጣም አስፈላጊ ነገር ነው። በአንድ የጸሎቱ ርዕስ ላይ መጸለይ እምነት ማጣት አይደለም። እንደዛ እንዳታስቡ። እግዚአብሔር እስኪመለስ ድረስ እንድንጸልይ እግዚአብሔር ጉዳይ አለው ከዛ ጉዳይ። ስለዚህ በጳውሎስ ሕይወት ውስጥ ስንመለከት በጳውሎስ ሕይወት ውስጥ እግዚአብሔር በጸጋ ነው የተገለጠው። ከኔ እንዲለይ ስለዚህ ነገር ሶስት ጊዜ ጸለይ ቋለ። ነገር ግን ጸጋዬ ይወጣል፣ ኃይሌ በድካም ይገለጣል። በአንተ ደካማነት ልትሰራ በማትችለው ማንነት በደከመው ማንነት ውስጥ የኔ ኃይል ያበረታሃል አለ። ክብር ለእግዚአብሔር ይሁን። እሱ ይሁንልን። ከምንም በላይ በራሳችን ብርቶች ከምንሆን በራሳችን ደካሞች ሆነ የእግዚአብሔር ብርታት በእኛ ውስጥ ያያል። ስለዚህ በአንድ የጸሎት ጉዳይ ላይ ደጋግሞ መጸለይ መጽሐፍ ቅዱስ ላይ ነገር ነው። በሌላ አነጋገር በአንድ የጸሎት ርዕስ ላይ ደጋግሞ መጸለይ ማንኳኳት ነው። አንኳኩ ነው የሚለው በመጀመሪያ ቀን እናሳባይተናል። እስኪከፈት ድረስ አንዴ አርገን ሰው ቤት ሄደን አንመለስም አይደለም? ካሉ ሰዎቹ እስኪሰሙ ድረስ እናንኳኳለን። እግዚአብሔር ስለማይሰማ ሳይሆን ትዕግስታችንንም ደግሞ ለመፈተን በዛ መንገድ አንደኛ ተሰሎንቄ 5:17 ላይ ሐዋርያው ጳውሎስ ለነዚህ ለተሰሎንቄ ቤተክርስቲያን ሰዎች ሲጽፍ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ነው። ተመልከቱ፣ የእግዚአብሔር ፈቃድ በኢየሱስ ክርስቶስ ለኛ ስለ ሁሉም እንድናመሰግንና ሳናቋርጥ እንድንጸልይ። ስራችንስ ኑሯችንስ ምንድን ነው? ያንን ማለት አይደለም። መንፈሱ ግን በህይወታችን ውስጥ ሁሉ ጊዜ ፍሎ ማድረግ አለበት። በጸሎት መንፈስ መኖር አለበት። የጸሎት መንፈስ መንበርከክ ብቻ አይደለም። ልብ ሆነ ሰዓት ላይ መንፈሱ በህይወታችን ውስጥ ፍሎ ማድረግ አለበት ሁሉ ጊዜ። ክብር ለእግዚአብሔር ይሁን። በ85 ዓመቷ ሐና ዘወትር በቤተ መቅደስ ምን ትስል ነበር? በጸሎት ምን ትል ነበር የሚለው ታገለግል ነበር። በ85 ዓመት አሮጊት በነበረችበት ሰዓት ላይ ሉቃስ ወንጌል የመጀመሪያ ምዕራፎችን ማየት ትችላላችሁ። ስለዚህ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። በቀላሉ ለመናገር በሁሉ አመስግኑ እንኳን የሚለው እግዚአብሔር በሚያሳየን ባለንበት ህይወት ብናመሰግን እንደ እድሜያችን አመስግነን ሳንጨርስ እንኳን እድሜያችን ያልፋል። እውነት ውሸት? አሁን ስለዚህ ሰኮንድ ባመሰግን ሌላ ሰኮንድ ሲጨመርልኝ ስለዛ ሰኮንድ ባመሰግን እያንዳንድ እግዚአብሔርን የምናመሰግንበት ነገር ብዙ ነው። ሐዋርያ ጳውሎስ እንደዛ ነው፣ በሁሉ አመስግኑ በክርስቶስ ኢየሱስ ይሄ የእግዚአብሔር ፈቃድ ለእናንተ ነው።
እጃችን ላይ ባለው ነገር እግዚአብሔርን ማመስገን፣ እጃችን ላይ ባለው ነገር እግዚአብሔርን ማመስገን። ይህንን ምሳሌ ነገራችኋል ድሮ ዲዛይኖቻችን እያለ ትዝ ይለኛል። አንድ ሰው አንድ ስዕል ስሎ መጣና ተማሪ በነበርኩበት ጊዜ ነው። ሴትየዋ አንድ ጥርስ ብቻ ነው የሚታየው ጥርሳቸው ላይ ነው ይስቃሉ። ያንን ስዕል ይዞ መጥቶ ለተመስገን ይላሉ ሴትየዋ እዛ ስዕል ላይ ለምንድን ነው ተመስገን የሚሉት ጻፍ ተባለና ተሰጠን ወረቀት። በኋላ ብዙዎቻችን ተመሳሳይ ነው እኔም ያልኩት አይ ሴትየው በእድሜያቸው አሮጊት ስለሆኑና ብዙ ዘመን ስለኖሩ ነው እግዚአብሔርን እያመሰገኑ ያሉት። አንድ ጥርስ ደግሞ የሚያሳየው ብዙ ዘመን መኖራቸው ነው። በቃ ደግሞ አሮጊት ናቸው። ይህንን ያለው በኋላ ግን ሰውየው አስተማሪዎችን መጨረሻ ላይ ወረቀቱን ከሰበሰበ በኋላ ምን አለ ሲነግረን ምክንያታቸው የሴትየዋ ምክንያት እናንተ ያላችሁት ጥሩ መልስ ነው አለ። ብዙዎቻችን ግን የሴትየዋ ምክንያት የቀረው ጥርሳቸው በላይኛው በኩል ነው የቀረው። እንደው ያንድዬ ስራ በጣም ነው የሚገርመው። ይህ ሁሉ ጥርስ ያርቆ ይሄ ላይኛው የቀረው በታች አለመሆኑ ራሱ እየገረመኝ ነው። አመሰግናለሁ በላይ መቀመጡ ማለት ነው። እና መስግን ካል ብዙ ነው ሪዝናችን። ክብር ለእግዚአብሔር ነው። ባለው በቀረው እጃችን ላይ ባለው እኛ እናጉረመርማለን አይደል? ባለው ነገር እንኳን እግዚአብሔርን ማመስገን፣ በሁሉ አመስግኑ። ክብር ለእግዚአብሔር ይሁን። እሱ ሳያቋርጡ የመጸለይ ውጤት ነው። አንድ ቢሊየ የተባለ እግዚአብሔር ሰው ሲናገር ሲሄድ እንኳን አንዱ ጊዜ አንዱ ግሬ እግዚአብሔር ይመስገን ይላል፣ አንዱ ግሬ አሜን ይላል። እግዚአብሔር ይመስገን አሜን እያልኩ ነው የሚሄደዋል። ክብር ለእግዚአብሔር ይሁን። እግዚአብሔር ሊመሰገን ይገባል። ስለዚህ ሳታቋርጡ ጸልዩ። ይሄ ፕሪንሲፕል ነው። በአንድ ጉዳይም ላይ በእግዚአብሔር ፊት መገኘት ፕሪንሲፕል ነው። ነገር ነው በህይወታችን ውስጥ። ስለዚህ አንደኛ ተሰሎንቄ 5:17 ሳታቋርጡ ጸልዩ። ሳናቋርጥ ስንጸልይ ደግሞ አንዱ ምን ማለት ነው? ይሄ የኛን ብቁ ዓለም ሆኖ እኮ የሚያሳየው የኛን ሙሉ ዓለም ሆኖ እኛ ጎደሎ ስለሆነ ነው የምንጸልየው። እኛ ፐርፌክት ስላልሆነ ነው የምንጸልየው። እኔ ሶልቭ ማድረግ አልችልም። ኢየሱስ ክርስቶስ በምድር ላይ ሰው ሆኖ በነበረበት ጊዜ ሰው ማምላክም ነበር። ጸሎቶቹ በጣም የሚገርሙ ነበሩ። የጸሎት ሰዓቶቹን ስትመረምሩ ስትመለከቱ ብዙ ህይወቱ ከጸሎት ጋር የተያያዘ ነው። ማርቆስ 1:35 ለምሳሌ ብትመለከቱ ማለዳም ሆኖ ሌሊትም ሆኖ ሳለ ይላል በእነዚህ ሰዓቶች ይጸልይ ነበር። ለብቻው ወደ ተራራው ወጥቶ ይጸልይ ነበር። ሰዓቶቹ በመጽሐፍ ቅዱስ ላይ ጸለየባቸው ሰዓቶች በተመለከቱና በተጋጣጥሟቸው ያጸለየበት ሰዓት የለም። ስለዚህ ሲጸልይ እርግጠኛ ነኝ በአንድ ጉዳይ ላይ ብቻ አይደለም የሚጸልየው፣ በተለያዩ ጉዳዮች ላይ ይጸልያል። ባልመለሰውም ጉዳይ ላይ እየደጋገመ ይጸልያል። ደግሞ ያልተመለሰ ጸሎት አለው ኢየሱስ የጸለየው እስከዛሬ ድረስ ያልተመለሰ ዮሐንስ ወንጌል 17 ላይ እኛ አንድ እንደሆነ እነሱም አንድ ይሆኑ ዘንድ ብሎ ጸልዋል። ስለኛ አይደል? እኛ ተከፋፍለናል። ዛሬም ድረስ ያልተመለሰ የኢየሱስ ጸሎት ከሚባለው ክፍል አንዱ እስካሁን ማቴዎስ ዮሐንስ 17 ነው። አንዳንድ ጊዜ እንደነዚህ አይነት ነገሮች ሊመጡ ይችላሉ በሕይወታችን። ሉቃስ 9 ስንመለከት 18 ለብቻው ሲጸልይ ሳለ ይላል። የሚገርመው ነገር የጥንቷ ቤተ ክርስቲያን ህይወት ነበር። የክርስቶስን ህይወት የምትኖር ቤተ ክርስቲያን ነች። የሐዋርያት ሥራ መጽሐፍ ስንመለከት የጥንቷ ቤተ ክርስቲያን ህይወቷ በሙሉ ከጸሎት ጋር የተያያዘ ነው። ይሄ የእነሱ መርሃቸው ነው። መጸለይ መርህ ነው። ሳይጸልዩ አይኖሩም። ነግሬያችኋለሁ፣ የቤተ ክርስቲያን ትልቁ ቻሌንጅ በዚህ ዘመን ከአስሩ ቻሌንጆች አንድ ቁጥር ላይ የተቀመጠው የአሜሪካ ቤተ ክርስቲያን ጸሎት ነው። የጸሎት ችግር ነው ይሄ። በየትኛውም ዓለም ብትሄዱ እውነት ነው። በግል ህይወታችን ውስጥ ስንመጣ እውነት ነው። በቤተሰባችን ውስጥ ስንመጣ እውነት ነው።
መጽሐፍ ቅዱስ ይናገር የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በሐዋርያት ትምህርት በህብረት እንጀራውን በመቁረስ ዘወትር በጸሎት ምን ይሉ ነበር? ይተጉ ነበር። ዘወትርም ነው ይለው ሁሉ ጊዜ በጸሎት ይተጉ ነበር። እስቲ ህይወታችሁ ይሁን እንደዚህ አይነት ህይወት የነበራችሁ ዘመን ለጸሎት በቃ ጉዳዮቻችሁ ይዛችሁ ሳትታክቱ በእግዚአብሔር ፊት ስትጸልዩ ነበርበት ዘመን። እግዚአብሔር ያንን ህይወት ይፈልጋል ዛሬ። በዛ የጸሎት ፕሪንሲፕል ውስጥ ካልገባን በስተቀር አሁንም ያንን ያሳለፈን አምላክ ወደፊትም ያለውን ነገር እንደናል በዚሁ መንገድ ህይወታችን ከርሱ ጋር መሆን አለ። ጉዳዮቻችንን ትላልቅ ነገሮችን እያየን በዓለማችን ላይ የሚሆኑትን አጋንንታዊ ነገሮች እየሰማንና እያየን ተደንቀንና አድንቀን የምናልፍ ከሆነ በቃ ዋጋ የለውም። ቤተ ክርስቲያን ህልውና አይኖራትም። ጸሎት ከሌለ ቤተ ክርስቲያን የለም። ጸሎት ከሌለ ቤተሰብ የለም። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 10 ጳውሎስ የራሱን የህይወት የጸሎት ኤክስፒሪየንስ ይናገራል። እንደዚህ ቢል የሚያስገርም ክፍል አለ። ቀንና ሌሊት ከመጣን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰት ይገርም። ጳውሎስ በሚያገለግላቸው ምእመኖች ምክንያት በእግዚአብሔር ፊት እንጆይ ያደርጋል። ምእመኑ ደስታ ነበሩ ለሱ። ቀንና ሌሊት ይጸልያል ጳውሎስ። ቀንም ሌሊትም ነው። ስለዚህ ደጋግሞ ባንድ ነገር ላይ አትኩሮ መጸለይ ጊዜን ለጸሎት ማጥፋት፣ ጊዜን ከጸሎት ጋር ማድረግ ማጥፋት አይደለም ጊዜ። ስለዚህ በኢየሱስ ክርስቶስ ህይወት ውስጥ በጳውሎስ ህይወት ውስጥ ተደጋግሞ መጸለይ ከተቻለ በእኛ ህይወት ውስጥም መደጋገም አይደለም ሌላም ነገር ብቻ መጨማመር ያስፈልጋል። ኢየሱስ ክርስቶስ በስጋ ሆኖ ራሱን ደጋግሞ ይጸልያል። ስለዚህ አንድ ነገር በፊታችን ላይ ሆኖ አንድ ጊዜ ጸልየን በቃ ጣጣችንን ጨርሰናል ካል እዛ ጋር ቆመው ነገር ደጋግሞ በእግዚአብሔር ፊት ማቅረብ አስፈላጊ ነው። ቤተሰቦቻችን ያላሙትን ቤተሰቦቻችን በስራችን ላይ በአገራችን ውስጥ ስለሚሆኑ በቤተክርስቲያናችን ላይ ስለራሳችን ህይወት ስለልጆቻችን መንፈስን የሚነጥቅ አጋንንታዊ ዘመን ላይ እንዳለን ታውቃላችሁ ሁላችሁ ክፉ ዘመን ውስጥ ያለማቋረጥ እንድንጸልይ የሚያደርግ ርዕስ ስለጠፋ አይደለም ዛሬ ሸክም ስለጠፋ አይደለም መንፈሱ ከውስጣችን ስለተወሰደ ካለማውያን ታዲያ በምን እንለያለን? በምን እንሻላለን? መጸለይ ካልቻለ እግዚአብሔር አሳዶ በምድሪቱ ላይ ያለውን ክፋት እስኪመታ ድረስ መጸለይ አለብን። ደግሞ ይመታል። እግዚአብሔር በፍርድ ይገለጣል። መንደቀመበትን መጽሐፍ ቅዱስ ሰሞኑን አንድ ዜና ላይ ሳነብ ነበር የተጻፈ ነገር አይታችሁት ከሆነ አላቅ። አሁን መንደቀመበትን ይሄንን መጽሐፍ ቅዱስ እንግሊዘኛውን ትርጉም ለመጀመሪያ ጊዜ የታተመበትን ድርጅት በብዙ ሚሊዮን ዶላር አሁን ያለው የግብረ ሰዶማዊነት ሙቭመንት ክስ ላይ አቀረበ። ምክንያቱም በዚህ መጽሐፍ ቅዱስ ውስጥ የተጻፈው ነገር ስለ ግብረ ሰዶማዊ እኛን ኦፌንድ የሚያደርግ ስለሆነ ያ የእግዚአብሔር ሐሳብ አይደለም። ስለዚህ መከሰስ አለበት ብሎ በብዙ ሚሊዮን ዶላር እንዲካስ የሆነ ሙቭመንት ተነስተዋል። አጋንንት ነው። ኃጢአትን ሴሌብሬት እንድናደርግ እየተገደደን ያለንበት ዘመን። እናንተ ሰዎች በጉልበት አይደለም የሚሆነው፣ እግዚአብሔር በጸሎት በፍርድ ይገለጣል። በእሳት የሚፈርድና የሚገለጥ አምላክ እናመልካለን። የኤልያስ አምላክ ክብር ለእግዚአብሔር ይሁን።
King James version የሚለውን አይታችሁታል እንዴት እንደተለወጠ ሰማው ያየው ሰው አለ አይታው እነዚሁ የአሁን ያለው አጋንንት ሙቭመንት ውጤት ነው የራሳቸው ማይብል አድርገው King James version የሚለውን ነጭ ነው መስቀል አለው ሬንቦ ነው ላይ ላይ ኪዊን ጀምስ ነው ስለዚህ ከጸሎት የሚወጣ ነገር የለም በጸሎት ማሰር ይቻላል በጸሎት መምታት ይቻላል እግዚአብሔር ይሄንን መንፈስ ከመድራችን ላይ እስኪያስወጣው ድረስ መጸለይ አለብን ክብር ለእግዚአብሔር ይሁን አትፉ አሜን አትሉ አዎ አትፉ ምንም አትፉ ይሄንን ይሄ በጣም የሚጸለይበት ጮን መንቃወሙ አጋንንታዊ ስራ ነው ايه يا ديابلوس منفس واغان كفلالن كفلالن موتاله يمطا ايقرو بيتا كريستيان يا بيتا كريستيان مريوچ سيرويت مودقاچو ما ايقرو نو نغراچو حالو نغ انفرا እንደውም ልንገራችሁ በእንደዚህ አይነት እንቅስቃሴ ውስጥ ጻድቅ መሆናችንና አለመሆናችን የሚታወቅበት ወቅት ነው። ሎጥን በመጽሐፍ ቅዱስ ላይ ተመልከቱ። ስለ ሎጥ መጽሐፍ ቅዱስ ሲናገር ግብረ ሰዶማዊ በነበረበት ዘመን ሲኖር መጽሐፍ ቅዱስ ሲናገር ጻድቅ ነፍሱ ያስጨንቅ ነበር ይላል። በእንደዚህ አይነት ኃጢአተኛ ትውልድ መሐከል ሲኖር ጻድቅ ነፍሱ ያስጨንቅ ነበር። ጻድቅ ነፍሳችሁ መጨነቅ ካልቻለ ችግር አለ። ችግር አለ ይሄንን ስታዩ ውስጣችሁ ካልተጨነቀ ካልተጸየፈ ችግር አለ እናንተ በክርስቶስ ኢየሱስ ከዳናችሁ መጮህ አለባችሁ ወደ እግዚአብሔርም ወደ ሰው ልጆቻችንን አይናችን እያየ ነው እናታቸው ስለዚህ አንደኛ ተሰሎንቄ 3:10 ስንመለከት ቀንና ሌሊት ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰት ይላል። ክብር ለእግዚአብሔር ይሁን። ቀንና ሌሊት መጸለይ ይጠይቃል። ስለዚህ ኢየሱስ ክርስቶስ በሉቃስ ወንጌል 18:1 ላይ ሳይታክቱም እንዲጸልዩን ያስተማራቸው እግዚአብሔር ይፈርዳል። የጸሎት ነው ሳልጠፋ አንድ ክርስቲያን ጓደኛዬ ሰሞኑን አበሻ ነው ከኢትዮጵያ መጣ እዚሁ ሴት ውስጥ ያለ ሰው ሲነግረኝ ነበር እህቱ ቤት ነው የሚኖረው አበሾች ናቸው የ8ና የ7 አመት ልጆች ወንድና ሴት ልብሳቸውን ተለዋውጠው ሲለብሱ እንዴ አንቺ ለምንድን የሱ ልብስ የምትለብሺው ይሄ እኮ አሁን ባለው እንትን ጥሩ አይደለም ስላታ ነው ልጁ ደውሎ ነው የሚነግረኝ ራሱ አይ እናማ ጾታችንን እንደማርተው ትንሽ ከፍ ሰነል ነው ትምህርት ቤት እንደዛ ነው የተነገረው አትችልም ማለት ነው ክርስቲያኖች ናቸው ውጭ ሄደው ምን ይዘው እንደሚመጡ እናንተ አጠቁ አጠቁ እናንተ ይሄ ዲያብሎስ ይሄ አጋንንት ነው ስለዚህ ሊጸለይበት ይገባል በአንድ ርዕስ ላይ ደጋግመን መጸለይ አለብን አደራ እላችኋለሁ እንደ ክርስቲያን እጃችሁን እንዳሰጡ ተጸለዩ ተጸየፉ ተቃውሙ አንገታችሁ ይቆረጥ ስለ ወንጌል ራባይ መጽሐፍ ላይ መጽሐፍ ቅዱስ ይሄንን ነው የሚናገረው ደምን እስከ ማፍሰስ ገና ተቃወማችሁ ከኃጢአት ጋር ይላል ደማችሁ እስኪፈስ ድረስ መቃወም አለበት እኔ አንደኛው ሆናለሁ በዚህ በእውነት ደግሞ እግዚአብሔር ቃሌን ያጽና ሞትም ይምጣ ምንም ይምጣ አናተጋጋም ወንጌልን የኢየሱስ ክርስቶስን ወንጌል ስለዚህ አዳራቹን እየተደጋገመ ሲሰማ ኖርማል እንደሆነ በውስጣቸው ለውጥ በነበረበት ዘመን ሁሉ ጻድቅ ነፍሱን ያስጨነቀ ይኖር ነበር ነው የሚለው ተለማምዷቸው አይስቅም አሉ ነፍሳቹ ትጨነቅ ስለዚህ አንድን ጸሎት ደጋግሞ የመጸለይ መር መጽሐፍ ቅዱስ አሚ እግዚአብሔር ይመልሳል
ሰምቶ ወደሚመለስ አምላክ ነው የምንጮህ። ክብር ለእግዚአብሔር ይሁን። ሶስት ጊዜ ብቻ አይደለም ሺ ጊዜም ሊሆን ይችላል መልሳለሁ። ወንድሞቼ እና እህቶቼ በእግዚአብሔር ስም አደራ አላችኋለሁ። በቤተ ክርስቲያን ጸሎቶች ላይ ተገኙ። የሚጸለይበት ብዙ ነገር አለ። እናንተ ካልጸለያችሁ ማንም አይጸልይም። እኛ ካልጸለይን ማንም አይጸልይም። ወጣቶች ልጆች ጸልዩ። ወደ ቤተ ክርስቲያን ህዝባችንን ከሞት ማውጣት እንችላለን። ኃጢአተኞችን በሰዶም ውስጥ ያሉትን ወደ እግዚአብሔር መንግስት ማምጣት እንችላለን። ዳችን ቆማን እንጻለን።